ሰላም ናችሁ? እኔ ደህና ነኝ። ዛሬ የማቀርብላችሁ ምንድን ነው ICT COC ሌቭል 4 ኤግዛም አንድ ኢኩዌሽን ሃርድዌር ኔትወርክ ሰርቪስ ቲዮሪ ነው። ኒው ቨርዥን ነው። ሃርድዌር ኔትወርኪንግ ሰርቪስ ሌቭል 4 COC ቲዮሪ ኤግዛም ፓርት 1 ነው የማቀርብላችሁ ማለት ነው። እዚህ ጋር ጽፌላችኋለሁ። የኢትዮ ቲች ቤተሰቦች ላይክ፣ ሰብስክራይብ፣ ሸር ማድረጋችሁን እንዳትረሱ። ጥያቄ ካላችሁ ኢንቦክስ ላይ ብጽፉልኝ ወይም ኮሜንት መጻፊያው ላይ ብጽፉልኝ መልስ የምሰጣችሁ ይሆናል። ስለዚህ ቀጥታ ወደ ጥያቄው እሄዳለሁ ማለት ነው። ጥያቄው አንደኛ ጥያቄ a type of network that supports two or more organization and that allow controlled access from the outside for specific purpose UC02 ላይ ነው የሚገኘው። ኔትወርክ ኮምፒተንሲ 2 ላይ ሌቭል 4 ላይ ይገኛል። ይሄ ጥያቄ ምንድነው? a type of ኔትወርክ የኔትወርክ ታይፕ የሆነ two or more organization እነሱን አላውድ የሚያደርግ አክሰስ ማድረግ እንዲችሉ ፕላትፎርም የተሰራላቸው የኔትወርክ አይነት የትኛው ነው ነው? አንደኛ ኤ ኢንተርኔት፣ ቢ ዋይድ ኤሪያ ኔትወርክ 1፣ ሲ ኢንትራኔት፣ ዲ ኤክስትራኔት። መልሱ ሊሆን የሚችለው ኢንትራኔት ነው። ኢንትራኔት የሆነበት ሲ ማለት ነው መልሱ። ተዘጋጅቼ ስላቀረብኩላችሁ ሲ ማለት ኢንትራኔት ማለት ፕራይቬት ኔትወርክ ነው ወይም የግል ኔትወርክ እንለዋለን። እንደዚህ የፋይናንስ ተቋም ፋይናንሻል ስቴትመንቶች ምናምን የሚጠቀሙበት ፕራይቬት ኔትወርክ ነው። ማንኛውም ኖት ፐብሊክ አይደለም። ፐብሊክ ስንል ማንኛውም ሰው ሊጠቀምበት የሚችል ነው። ነገር ግን ፕራይቬት ስንል የግል ነው ማለት ነው። የግል ኔትወርክ ወይም በsharing በኦርጋናይዜሽን ስፔሲፋይ ተደርጎ የሚሰራ ማለት ነው። እሱ ምንድነው? ዊዝን አን ኢንተርፕራይዝ ዛት ኢዝ ዩዝድ ቱ ሴኩሬትሊ ሸርድ ካምፓኒ ኢንፎርሜሽን ኤንድ ኮምፒቲንግ ሪሶርስ አመንግ ኤምፕሎይስ። ምንድነው? በሴኩሪቲ ነው። ያ ሲስተም ምንድነው? ሴኩሪቲ ነው። እንዲህ ፐብሊክሊ መጠቀም ስለማንችል ሴኩሪቲ ነው ወይም ደግሞ የተፈቀደለት ብቻ ፕራይቬት ኔትወርኩ ብቻ የሚጠቀምበት እሱ ነው ማለት ነው። ሁለተኛው the most field tolerance network topology are field tolerance network topology are A ring፣ B mesh፣ C bus፣ D star። መልሱ ሊሆን የሚችለው mesh topology ነው። mesh topology has multiple connection። mesh topology እንግዲህ ምንድን ነው ማለት ነው? መልቲፕል ኮኔክሽን ነው። ለምሳሌ 4 ኮምፒውተሮች ይኖሩ ኤ ቢ ሲ ዲ የሚባሉ ይኖሩ። ኤ ከቢ ጋር ይገናኛል፣ ኤ ከሲ ጋር ይገናኛል፣ ኤ ከዲ ጋር ይገናኛል፣ እንደገና ቢ ከኤ ጋር ይገናኛል። ልክ እንደዚህ ብሎ ኮኔክት ስለሚሆን እሱ ነው ቶለራንስ ቶፖሎጂ የተባለው ወይም ቶለራንት ኔትወርክ ነው የተባለው ማለት ነው። ሜክ ኢትስ ዘ ሞስት ፊውል ቶለራንስ ቶፖሎጂ አቬሌብል every components of the network is connected directly to every others components። ከሌሎች ጋር ምንድነው? ኮምፖነንቶች ሁሉ እያንዳንዱ ኮምፖነንት ምን ያደርጋል ማለት ነው? ይገናኛል። ማንኛውም ኮምፒውተር ከሌሎች ጋር ይገናኛል ማለት ነው። ሶስተኛ a network administrator can connects host A and B through the hub. However, pinging between the host are unsuccessful to provide connectivity between host። ይህ ማለት ምን ማለት ነው? ኔትወርክ አድሚኒስትሬተር ኮኔክት ኤ ኤንድ ቢ ኤ እና ቢ ተገናኙ ነው። በማን? በሀብ። አሁን ይሄ ሀብ የተገናኘው however pinging between the host unsuccessful አልተገናኘም ነው። ምንድነው? ሆስቱ ጋር አልተገናኘም ነው። to provide connectivity between host ምን ለማለት ነው? አሁን እዚህ ጋር መልሱ ስትሬስ ስሩ ኬብል ሹድ ቢ ዩዝድ። ስትሬስ ስሩ ተጠቅሟል ግን አልተገናኘለትም። ሮል ኦቨር ኬብል ሹድ ቢ ዩዝድ ሊሆን ይችላል። ሲ ዲፎልት ጌትዌይ ኒድ ቱ ቢ ሲንት ኦን ኢች ሆስት አይሆንም። ይሄም ዲፎልት ጌትዌይ ሊሆን አይችልም። ዲ ክሮስ ኦቨር ኬብል ሹድ ቢ ዩዝድ እንዲሁም ይሄ ሊሆን አይችልም ከነጭራሹ አንሰክሰስፉል ነው የሚለው። ስለዚህ አንሰክሰስፉል ካለን ኤ እና ቢ ሆስቱ ኤ ባንዲራው ስትሬስ ስሩ ብታረጉት በዛኛው ለምሳሌ ሮል ኦቨር ቢገለበጥ ሮል ኦቨር ሊሆን ይችላል። ሮል ኦቨር ከሆነ አንሰክሰስፉል ነው፣ አይገናኝም ማለት ነው።
ወይም ደግሞ ተዛማጅ ሊሆን አይችልም። አሁን እዚህ ጋር ድሮይንጉ ጋር ማየት ትችላላችሁ። እዚህ ጋር ኤ እና ቢ በሮል ኦቨር ቢገናኝ ሊገናኝልን አይችልም እንደማለት ነው። ስለዚህ መልሱ ሊሆን የሚችለው ቢ ሮል ኦቨር ኬብል ሹድ ቢ ዩዝድ እሱን ተጠቅመዋል ማለት ነው። አራተኛው you need to configure a folder that allow everyone in your department to view and edit the file in the folder። እንግዲህ ምንድነው የሚለን you need everyone ምንድን ለማድረግ ነው ፐርሚሽን ፎልደሩን ቪው ለማድረግ ወይም ኤዲት ማድረግ ፈለገ ኮንፊግሬሽኑ ላይ ማለት ነው። ኮንፊገር አጀስት ሲደረግ ኤዲት እና ምን እንዲሆን ነው ማለት ነው ፋይሉን ቪው ለማድረግ ማለት ነው። you also need to ensure that users outside the department cannot access the file። እንግዲህ ከአንድ ዲፓርትመንት ነው ከአንድ ዲፓርትመንት ምንድነው ኮንፊገር አድርጎ ፎልደሩ እንዲታይ ነው ኤዲት ቪው እንዲሆን ነው የተፈለገው። ነገር ግን ምንድን ሆነ ነው ensure the users outside the department cannot access the file። እዚያ ዲፓርትመንት ውስጥ አክሰስ ማድረግ አልፈለገም የሆነ ሰው ገብቶ ማለት ነው። ስለዚህ ዋሻ ላይ ነው ምን ይሻላል ነው ኖርማሊ ምን ተደርጓል? A grant read write access to specific people by using the sharing within menu. B place the file in one of the Windows public folder ይሄ ሊሆን አይችልም። C grant access to single users by using the share within menu ይሄ ሊሆን አይችልም። D grant read access to specified people by using the share within menu ሊሆን የሚችለው ኤ ነው። ምክንያቱም ግራንት ሪድ ፐርሚሽን ተሰጥቶታል ሪድ እንዲያደርግ ራይት እንዲያደርግ ምን አድርጎታል ስፔሲፊካሊ ለተጠቃሚዎች ለዩዘሮች ማለት ነው ምን ተደርጓል ማለት ነው እንዲጠቀሙ ተደርጓል ማለት ነው። ስለዚህ ስፔሲፊክ የሚጠቀሙ ሰዎች ብቻ ሊጠቀሙ ይችላሉ ነው አንሰሩ እዚህ ጋር ተቀምጦላችኋል ማንበብ ትችላላችሁ። እንዴት ግራንት መስጠት እንደምትችሉ እዚህ ጋር ስቴፕ አለላችሁ ፓውዝ እያደረጋችሁ ቪዲዮውን ማየት ትችላላችሁ ማለት ነው። እዚህ ጋር አለላችሁ ስቴፑ ይሄን ፓውዝ እያደረጋችሁ ማየት ትችላላችሁ። አምስተኛው you want to ping the loop back IP address of your local host. What will you type? እንግዲህ loop back IP address መጻፍ ፈለግነ ወይም እሱን ምን ማድረግ ለመጠቀም ፈለግነ ነው። ስለዚህ ምን ማድረግ አለብን መሰላችሁ ቀጥታ ምንድነው ኤ ፒንግ 1 ሊሆን አይችልም ፒንግ 000 ፖይንት አለው መሃል ላይ ትሬስ 001 ይሄም ሊሆን አይችልም። ዲ ፒንግ 127.0.01 ይሄ ምን ይሆናል ማለት ነው መልስ ይሆናል ማለት ነው። ምክንያቱም loop back IP አድሬስ ዲፎልት ነው ዲፎልት ፕሮቶኮል ነው። ስፔሻል ኔትወርክ አድሬስ ዲፎልት ፕሮቶኮል የምንለው እሱ ምንድነው ማለት ነው ፒንግ ነው ማለት ነው። ፒንግ ማለት 127.0.01.1 ይሆናል ማለት ነው። ይሄ ማለት ምን ማለት ነው? ይሄ ማለት also loop back IP address host use local loop back IP addresses to send messages to themselves ነው። ሜሴጅ በዲፎልትሊ ለመላክ ያገለግለናል የሚለን። ስድስተኛው which of the following statement about a wireless LAN control intro የዋየርለስ አክሰስ ወይም ደግሞ ዋየርለስ ላንን ኮንትሮል የሚያደርገው የትኛው ስቴትመንት ነው? ትክክለኛው ስቴትመንት የትኛው ነው? ኤ they are best suited to similar wireless network. B they rely on external firewalls for wide local area network security. C they can simplify the management and deployment of wireless LANs. D they must be configured through graphical user interface GUI graphical user interface ለማለት ነው and hypertext transfer protocol or HTTPS ነው ይላል። ከዚህ ውስጥ እንግዲህ ምንድነው ዋየርለስ ሎካል ኮንትሮል ትክክለኛ የሆነው እዚህ ጋር መልሱ ሲ ይሆናል ማለት ነው። ይሄ ማለት ነው they can simplify the management and deployment of wireless LANs ምንድነው ማኔጅ እና ዲፕሎይ ማድረግ ነው። በሲምፕሊፋይ ወይም ደግሞ በሲምፕሊፋይ ለማድረግ ምንድነው ነው የሚለን ዲፕሎይመንት እና ማኔጅ ማድረግ መቻል አለብን ማለት ነው። እሱ በዚህ አይነት መልኩ መረዳት ይጠበቅብናል።
ሰባተኛው which multiple access techniques used by IEEE 802.11 ስታንዳርድ ፎር ዋየርለስ ላን። ይሄ አይዞን ስታንዳርድ ከሚባሉት ነው። ኢንተርናሽናል ISO IEEE ANSI የሚባሉ ስታንዳርዶች አሉ። ከሱ ውስጥ ዋየርለስ ላንን ስታንዳርድ የሆነ የትኛው ነው? ኤ CSMA CA B ALOHA C AVDO D CDMA። እንግዲህ የዚህ ጋር መልሱ ሊሆን የሚችለው CSMA CA ነው። ይሄ ስታንዳርዱ ምንድን ነው? ምን ማለት ነው? ኬረር ሴንስ መልቲፕል አክሰስ ኮሊዥን አቪዳንስ ነው የሚባለው እሱ ነው ማለት ነው። የ802 አንዳንድን ኤክስፕሌን የሚያደርገው ስታንዳርድ ነው ማለት ነው። ስምንተኛው leadership style in which the leadership include one or more employees in the decision making process is። እንግዲህ መሪው በውሳኔ አሰጣጥ ሂደት ውስጥ አንድ ወይም ብዙ ሰራተኛን ያካተተበት የአመራር ዘይቤ የትኛው ነው? አንድና ከዚያ በላይ የትኛው ነው ይላል። ኤ ፌዴራሊስት፣ ቢ አውቶክራቲዝም አውቶሪቲ ኦር አውቶክራቲክ፣ ሲ ፓርቲሲፔቲቭ ኦር ዲሞክራቲክ፣ ዲ ዴሊጌት ኦፍ ፍሪ ሪጅን። መልስ ሊሆን የሚችለው ፓርቲሲፔቲቭ ኦር ዲሞክራቲክ ነው። ይሄ ማለት ነው አሳታፊ ወይም ዲሞክራሲ አመራር ቢጠቀም ምን ያደርጋል ማለት ነው? መሪው በውሳኔ አሰጣጥ ውስጥ አንድ ወይም ብዙ ሰራተኛን ያካተተበት የአመራር ዘይቤ ሊባል ይችላል ማለት ነው። ዘጠነኛ when receiving the security logs for your server you notice that user on the internet has attempted to access your internet mail server although in appears that the user's attempts were unsuccessful. You are still very concerned about the possibility that your systems may be compromised. Which of the following solutions are you most likely to implement? እዚህ ጋር እንግዲህ ምንድነው ለትግበራ አገልጋዩ የደህንነት ምዝገባ ማስታወሻዎች በሚገመግምበት ጊዜ ማለት ነው በኢንተርኔት ላይ ያለ ተጠቃሚ ውስጥ መልእክት ወይም አገልጋዩ ለማግኘት እንደተሞከረው ምንም እንኳን የተጠቃሚው ሙከራ ያልተሳካ ቢመስልም አሁንም እርስዎ ስርዓት ሊጣሱ ስለሚችሉበት ሁኔታ በጣም ያሳስበዎታል። ከሚከተሉት መፍትሄዎች ውስጥ እርስዎ በጣም አስፈላጊ የሆነ የትኛው ነው? እንግዲህ ምንድነው ይሄ ኮንሲደር ስናደርገው ይሄን ጥያቄ ጠቅለል አድርገን ስናየው ኢንተርኔት እየተጠቀማችሁ ነው ኖርማሊ እንበል። ኢንተርኔት ስትጠቀሙ ይሄ አንዋንትድ የሚባል ወይም ደግሞ ሞለሺየስ የሚባል ወይም ይሄ አንአውቶራይዝድ የሚባል አክሰስ ኢንተርኔታችሁ ውስጥ እንደገባ የትኛውን አማራጭ ትጠቀማላችሁ ነው? ኤ ፋይል ሌብል ኢንክሪፕሽን፣ ቢ ፋየርዌል ሲስተም አዘ ኮኔክሽን ፖይንት ቱ ዘ ኢንተርኔት፣ ሲ ክሮስ አውተንቲኬሽን፣ ዲ ሞር ሴኪዩር ፓስዋርድ ፖሊሲ። ከዚህ ውስጥ ምንድነው ፊልተር የሚያደርገው ይሄ እነዚህ ነገር አንዋንትድ የሚባሉትን ሞለሺየስ የሚባሉትን ወይ አንአውቲኬት የሚባሉትን ሲስተም ፊልተር የሚያደርገው ፋየርዌል ነው። እንግዲህ ፋየርዌል ማለት ቢ ይሆናል ማለት መልሱ። ስለዚህ ቢ የሚለውን ትመርጣላችሁ ማለት ነው። ቢ ማለት ፋየርዌል ይሄ የሶፍትዌር ኦር ፋየርዌል ዛት ፕሪቬንት አንአውቶራይዝድ አክሰስ ቱ ኔትወርክ። አንአውቶራይዝድ የሆነ ይሄ የማያስፈልግ ነገር ለእኛ ኢቨስ ድሮፕ የሚያደርገንን ነገር እሱን ፊልተር የሚያደርግ ነው። It is inspects incoming and outgoing traffic using set or rules to identify and blocks threats. ይሄ ስጋቶችን ምን ያደርጋል ማለት ነው? ኢንስፔክት ያደርጋል፣ ይለይና አውትካም ያደርጋል፣ አውትካም ትራፊክ ያደርጋል፣ ይቆጣጠራል ማለት ነው። አስረኛው which is an important characteristic for communication የካራክተሪስቲክ የኮሚኒኬሽን መለያ ባህሪ የሆነው ኢምፖርታንቱ የትኛው ነው የሚለን። ኤ ኮሚኒኬሽን ፕሮሰስ ዳዝ ኖት ሃፕን ቢትዊን ሞር ዛን ቱ ፓርቲስ። ቱ ፓርቲ ነው ግን ዳዝንት ኖት ይለናል። ይሄ ሊሆን አይችልም። ቢ ኮሚኒኬሽን ዳዝ ኖት ኢንቮልቭ መልቲፕላይ ኦፍ አንደርስታንዲንግ ቢትዊን ሲንደር ኤንድ ሪሲቨር። ትክክል ነው፣ ነገር ግን ዳዝንት ኖት ኢንቮልቭ ይላል።
ይሄ ሊሆን አይችልም። ሲ ኮሚኒኬሽን ኢንቮልቭ ኤክስቼንጅ ኦፍ አይዲያ ፊሊንግስ ኢንፎርሜሽን ታውትስ ኤንድ ኖሌጅስ ይሄ ሊሆን ይችላል። ዲ ኢትስ ዋን ዋይ ፕሮሰስ ሲጀመር ኮሚኒኬሽን ቱ ዋይስ ኮሚኒኬሽን ነው የምንል ሲንደር ሪሲቨር ስላለው ማለት ነው። ስለዚህ መልሱ የሚሆነው ሲ ይሆናል ማለት ነው። ይሄ ማለት ምን ማለት ነው? እንግዲህ ዘ ፈርስት ኢምፖርታንት ካራክተሪስቲክስ ኦፍ ኮሚኒኬሽን የምንለው ይሄ ነው ማለት ነው። ኮሚኒኬሽን ኢንቮልቭ ኤክስቼንጅ ኦፍ አይዲያ ፊሊንግስ ኢንፎርሜሽን ታውትስ ኤንድ ኖሌጅስ የሚባለው ማለት ነው። ስለዚህ መልሱ ሲ ይሆናል ማለት ነው። እዚህ ኤክስፕላኔሽን አለላችሁ፣ እሱን ማየት ትችላላችሁ ፓውዝ እያደረጋችሁ ቪዲዮውን ማለት ነው። 11ኛ which of the following is a good practice in resolving complex network problems እንግዲህ ከተዘረዘሩት ውስጥ ጉድ ፕራክቲስ ሪዞልቭ ለማድረግ የኔትወርክ ፕሮብለም ለመቅረፍ ወይም ከችግሩ እንዲላቀቅ ለማድረግ የትኛውን ብትጠቀሙ የተሻለ ነው ጉድ ፕራክቲሱ ነው የሚለን ጥሩ ፕራክቲስ የሚያደርገው። ኤ ወርክ ኦን ፕሮብለም ሲንግል ሃርድሊ ቢኮዝ others might add to the problem. B if you cannot fix a problem, ask for helping for hardware vendors who might have faced the system problem in the past. C try to read the hardware specification documentation so that you can get how to solve the problem. D gather as much information as you think would be helpful in resolving the problems. እዚህ መልሱ ሊሆን የሚችለው ዲ ነው። ምንድነው የጉድ ፕራክቲስ ሪዞልቪንግ ፕሮብለምን ጉድ ፕራክቲስ ሊያደርግ የሚችል ጋዘር ኢንፎርሜሽን። አንደኛው የመጀመሪያው ጋዘር ኢንፎርሜሽን ምን ተበላሸ፣ ምን ኔትወርክ ላይ ችግር አለ ብለን ልንጠይቅ ስለምንችል ጋዘር ኢንፎርሜሽን የሚለው ጋዘር ዳታ ኦር ጋዘር ኢንፎርሜሽን የሚለውን እንመርጣለን። ጋዘር አስ ማች ኢንፎርሜሽን አስ ዩ ቲንክ ዊድ ቢ ሄልፕፉል ኢን ሪዞልቪንግ ዘ ፕሮብለም የሚለው እንመርጣለን ዲ ማለት ነው። 12ኛው IT manager of XYZ company want to write IT policy for the company in order administrate IT facility effective wise. One of the following is not the basic reason the writing ICT policy. እዚህ ጋር ምንድነው XYZ የሚባል ካምፓኒ የአይሲቲ ፋካልቲ ውጤታማ መንገዶች ለማስተዳደር የXY ኩባንያ የአይሲቲ ስራ አስኪያጅ ነው። ለዚያ ኩባንያ የአይሲቲ ፖሊሲ መንደፍ ይፈልጋል። ከሚከተሉ ውስጥ አንዱ የአይሲቲ ፖሊሲዎችን በመጥቀስ መሰረታዊ ምክንያት አይደለም ነው መንደፍ ፈልጓል። ነገር ግን ከነዚህ ውስጥ መንደፍ የማይፈልግባቸው የትኛው ነው ይላል። ሪስክ ማኔጅመንት ሊሆን ይችላል ኤ። ቢ ኮንቲኒስ ኢምፕሩቭመንት ሲስተም ይሄ ላይሆን ይችላል። ሲ ሜንቴን ጉድ ኔም ኦፍ ዘ ኦርጋናይዜሽን ሊሆን አይችልም። ኦፕሬሽን ኒድስ ይሄ ምንድነው ፖሊሲ ስትራቴጂ ነው። ነገር ግን መንደፍ የማይፈልግበት መሰረታዊ ምክንያት አይደለም ስለሚለን ጥያቄው ዋን ኦፍ ዘ ፎሎዊንግ ኖት ቤዚክ ሪዝን ዘ ራይቲንግ አይሲቲ ፖሊሲ ስለሚለን መልሱ ሊሆን የሚችለው ቢ ነው። ቢ ማለት ኮንቲኒው ኢምፕሩቭመንት ሲስተም። ኮንቲኒው ኢምፕሩቭመንት ሲስተም ፖሊሲውን ከሰራ በኋላ ነው። ፖሊሲውን ከሰራ በኋላ ኮንቲኒው ማስቀጠል ስለሆነ መልሱ የማይሆነው አንሰር ቢ ይሆናል ማለት ነው። 13 which of the following are layer in TCP/IP modem? እንግዲህ የTCP/IP ሞደም የሆነው የትኛው ሞዴል የሆነው ነው የሚለን አፕሊኬሽን አንደኛው ቱ ሴሽን፣ ሶስተኛው ትራንስፖርት፣ አራተኛው ኢንተርኔት፣ አምስተኛው ዳታ ሊንክ፣ ስድስተኛው ፊዚካል ነው የሚለው። ከነዚህ ውስጥ አሁን የሚሆነው ግልጽ ነው። መልሱ የሚሆነው ዲ ነው። 1 3 and 4 1 ማን ነው? አፕሊኬሽን ነው። 3 ማን ነው? ትራንስፖርት ነው። 4 ማን ነው? ኢንተርኔት ነው። እነዚህ ምንድነው የቲሲፒ/አይፒ ሞዴል ናቸው ማለት ነው። በዚህ አይነት መልኩ እዚህ ፓውዝ አድርጋችሁ እንደገና ማብራሪያ እዚህ ላይ አስቀምጬላችኋለሁ። በዚህ መስራት ትችላላችሁ ማለት ነው። 14ኛው every times you insert a music CD you receive dialog boxes that asks which action you want to window to perform. Which should you configure so that your personal computer automatically identifies an audio CD and starts players music ነው። እንግዲህ ምንድነው ብዙ ጊዜ ሲዲ ኢንሰርት ይደረጋል። ያው ሲዲ ሙዚቃ ለማጫወት ማለት ነው። ስለዚህ አውቶማቲካሊ ሲዲን ስታስገቡ ዲስፕሌይ የሚያደርግላችሁ ምን የሚባል ሲስተም ነው ባጭሩ ስናየው ማለት ነው። ምንድነው አውቶማቲካሊ እንዲታይ አይደንቲፋይ እንዲያደርገው አውዲዮውን አውቶማቲካሊ እንዲታይላችሁ ሙዚቃውን ለማጫወት ሰፖርት የሚያደርጋቸው የትኛው ነው ከሲስተሙ ውስጥ ኤ ዘ ፐርሰናላይዝ ሴቲንግ
B a desktop page, edge, C the auto play setting, D the easy of access setting። መልሱ ሊሆን የሚችለው the auto play ነው። auto play ነው። ያው ፍላሽም ስትዘቁ auto play ምን ነገር አለ እሱ ሰፖርት ያደርግላቸዋል ማለት ነው። 15ኛው the right to use a domain name is delegated by domain name registers which are correct by እንግዲህ የጎራ ስም ወይም ደግሞ ይሄ ራይት ዶሜን ኔም የጎራ ስም የሚጠቀሙበት ምሽት በቅና በተሰጣቸው የጎራ ስሞች መዝገቦች ውክልና ነው። የትኛው ውክልና ነው? ኢንተርኔት ሶሳይቲ፣ ኢንተርኔት አርኪቴክቸር ቦርድ፣ ሲ ኢንተርኔት ኮርፖሬሽን ፎር አሳይንድ ኔም ኤንድ ነምበር፣ ዲ ኢንተርኔት ሪሰርች ታስክ ፎርስ ነው። ከዚህ ላይ መልሱ ኖርማሊ የጎራ ስም ሊሆን የሚችለው ኢንተርኔት ኮርፖሬሽን ነው። ለምሳሌ የሆነ ዶሜን ጎግል ምናምን ስንል ሶርስ ነው፣ ያ ዶሜን ኔም ነው። ስለዚህ በዚያ በተሰጠው አሳይን ሊደረግ ይችላል ማለት ነው። በሱ በቁጥር መልኩም በአይፒ አድሬስ ሊቀመጥ ይችላል ነው የሚለን። 16ኛው the system partition of Windows servers must always be installed to dynamic host configuration protocol። እንግዲህ በዊንዶ አገልጋይ ላይ ያለው የስርዓት ክፍልፍል ሁልጊዜ ወደ ተለዋጭ አስተናጋጁ ውቅረት ወይም ደግሞ ሲስተም ፕሮቶኮል መጫን አለበት ነው። እንግዲህ ዊንዶውስ የሚባል ዊንዶው ሰርቨር must be always be installed a dynamic host configuration protocol። እንግዲህ ዊንዶውስ ስንጭን ዊንዶውስ ሰርቨር ሊሆን ይችላል፣ ሌሎችም ዊንዶውስ ስንጭን ያው ግልጽ ነው። ፋት ሰርቲቱ አይሆንም፣ ኤ ቢ ሲምፕል ቫሊዩ አይሆንም፣ ሲ ኤንቲኤፍኤስ ቫሊዩ ይሆናል፣ ዲ ዳይናሚክ ዲስክ መልሱ ሲ ይሆናል ማለት ነው። ኤንቲኤፍኤስ ቫሊዩ ነው የሚሆን ማለት ነው። ኤንቲኤፍኤስ ማለት ምንድነው? እንግዲህ ኤንቲኤፍኤስ ኒው ቴክኖሎጂ ፋይል ሲስተም ማለት ነው። እዚህ ጋር ኤክስፕላኔሽን አላችሁ ምን ማለት እንደሆነ ከጊዜ አንፃር ማንበብ ትችላላችሁ ማለት ነው። ኤንቲኤፍኤስ የሚለውን ትመርጣላችሁ ማለት ነው። 17ኛው a network administrator is implementing a policy that requires a strong complex password with which data protection goals does the policy support? ፖሊሲ ሰፖርት የሚያደርገው does the policy support የሚያደርገው የትኛው ነው? እንግዲህ በአውታረ መረብ አስተዳደር ጠንካራና ውስብስብ የይለፍ ቃሎችን የሚፈልግ ፖሊሲ በመተግበር ላይ ነው። ይህ ፖሊሲ የሚፈልገው የትኛው የዌብ ጥበቃ ግብ ነው? የትኛው ጥበቃ ግብ ነው? የትኛውን ነው? ኤ ዳታ ኮንፊደንሻሊ፣ ቢ ዳታ ኳሊቲ፣ ሲ ዳታ ኢንቴግሪቲ፣ ዲ ዳታ ሪደንደንሲ። ሊሆን የሚችለው እዚህ ዳታ ኮንፊደንሻሊ ነው። ዳታ ኮንፊደንሻሊ ማለት እንግዲህ ሴኩሪቲ ነው። it is a security policy required strong complex password contributing to data confidentiality because only authorized user can be access the data። authorized የተደረገው ብቻ ነው ምን የሚያደርግ ኮንትሪቢዩት የሚያደርግ ማለት ነው። እዚያ ኮንትሪቢዩሽን የሚያደርገው ማለት ነው። it is complex, it is strong ነው ማለት ነው። ስለዚህ መልሱ ማን ይሆናል ማለት ነው? ዳታ ኮንፊደንሻሊ ኤ ይሆናል ማለት ነው። መልሱ ኤ ይሆናል ማለት ነው። 18ኛው assume you are install the network cable for your organization when you test one cable in one computer in the secretary office. Unfortunately, no connection in happen as a technician. You may want to identify damaged conductors, served sheaths, lost connectors, shortly fused crimps, and any other fields. Which device you want to use to do so? ምንድነው እዚህ ላይ የሚለው የኔትወርክ ገመዶችን ለድርጅት እየጫኑ ነው ይላል። አንድ የኔትወርክ ድርጅት እየጫኑ ነው ብለው ያስቡ። በጸሐፊው ቢሮ ውስጥ በአንድ ኮምፒውተር ውስጥ አንድ ገመድ ሲሞክሩ በሚያሳዝን ሁኔታ ምንም ግንኙነት አልተፈጠረም፣ አልተገናኘም ነው የሚል። እንደ ቴክኒሻን የተበላሸው መቆጣጠሪያዎች የተቆራረጡትን ማያያዝ እንዲሁም ደግሞ የተሳሳቱትን ማስተካከል፣ ጥፋቱን ለመለየት የትኛው መሳሪያ ይጠቀማሉ ነው። ቶነር ፕሮምፕ፣ ቢ መልቲሜትር፣ ሲ ክራይምፐር፣ ዲ ታይም
ዶሜን ሪፍሌክተር ሜተር እንግዲህ እዚህ ጋር መልሱ የሚሆነው ሲ ነው። ምንም ይሄ ቀላል ነው። የተቆረጠውን ነገር ለማስተካከል በክራይምፐር ታስተካክላላችሁ ማለት ነው። 19ኛው ኔትወርክ አድሚኒስትሬተር ኮኔክትስ ሆስት ኤ ኤንድ ቢ ዳይሬክትሊ ስሩስ ኔትወርክ ኢንተርፌስ ካርድ however pinging between the host unsuccessful to provide connection between host ይሄ ከላይኛው ስለመለስኩት ያው ሮል ኦቨር የሚለውን ትመርጣላችሁ ማለት ነው። ድግግሞሽ ስለሆነ 20ኛው read cross sign x on your network notification icon show you ኔትወርክ እንትን ላስገባችሁ read cross ኤክስ ምልክት አሳየ። ይሄ ምንድነው ሳይኑ ነው የሚለን ፊዚካል ኔትወርክ ኬብል ኮኔክሽን ፕሮብለም ቱ ኔክ ቢ ኔትወርክ አድሬስ ፕሮብለም ዲ ዲኤንኤስ ሪዞልቪንግ ፕሮብለም ዶሜን ኔም ሰርቪስ ነው የሚለን። ይሄ ሊሆን አይችልም። ዲ አይፒ አድሬስ ኮንፍሊክት አይፒ አድሬስ ተጋጭቷል ነው ኮንፍሊክት አድርጓል ነው ሊሆን አይችልም። የአውታረ መረብ ላይ እንግዲህ የቀይ መስቀል ምልክት ወይም ደግሞ የኔትወርክ ምልክት ቀይ መስቀል የሚያሳይበት ምክንያት ኤ ነው። ምክንያቱም ፊዚካል ኔትወርክ ኮኔክሽን ፕሮብለም ነው በፊዚካሊ ያልተገናኘ ሲሆን እሱ ሊሆን ይችላል ማለት ነው። ስለዚህ መልሱ ኤ ይሆናል። 21ኛው one of the following is not the basic necessities reason that's right policy and procedures ከሚከተሉ ውስጥ አንድ የፖሊሲ እና የሂደቶችን ለመጻፍ ዋና ምክንያት አይደለም ነው። ዋና ምክንያት አይደለም። ሪስክ ማኔጅመንት ኦፕሬሽናል ኒድ ሜንቴን ጉድ ኔም ኦፍ ዘ ኦርጋናይዜሽን ኮንቲኒው ኢምፕሩቭመንት ሲስተም መልሱ የሚሆነው ኮንቲኒው ኢምፕሩቭመንት ሲስተም ነው ማለት ነው። ዲ ይሆናል ማለት ነው መልሱ። ማስቀጠል የሚባለው ላይሆን ይችላል ማለት ነው። ላይሆን ይችላል ኮንቲኒው ኢምፕሩቭመንት ሲስተም 22ኛው domain control that runs Windows Server 2008 and is configured a DNS server. You need to read all inbound DNS required to the server. What you should configure in the DNS manager console. ምንድነው ዊንዶ አገልጋይ 2008 ወይ ዊንዶ ኦኤስ 2008 በሚያንቀሳቅሱበት ሰዓት እንደ ዲኤንኤስኤ አገልጋይ የተዋቀረ የዶሜን ስም መቆጣጠሪያ አለ። ሁሉንም የውስጥ የዲኤስኤ መጠይቆችን ወደ አገልጋይ መመዝገብ አለብህ ብሎ ያስባል። በዲኤንኤስ አስተባባሪ ኮንሲል ውስጥ ምን መዋቅር አለብህ? ምን ማዋቀር አለብህ ነው ሊሆን የሚችለው። እዚህ ጋር ሲ ነው። ኮንፊገር ኢቨንት ሎገር ቱ ሎግ ኤረርስ ኤንድ ራይቲንግ ኮንሲል ላይ እዚህ ጋር ልናገኘው እንችላለን ማለት ነው። ማን ሲ ይሆናል ማለት ነው መልሱ 22ኛው ሲ ይሆናል ማለት ነው። ከጊዜ አንጻር እንግዲህ እየፈጠንኩ እንደሆነ ይቅርታ ጠይቃለሁ። የኢትዮ ቲች ቤተሰቦች ላይክ፣ ሰብስክራይብ፣ ሼር ማድረጋችሁን አሁንም እንዳትረሱ። ላይክ፣ ሰብስክራይብ፣ ሼር የምታደርጉ እናመሰግናለን። ልቀጥል 23 referring to the following diagrams what function does not the primary relay DLCI provide with respect to router A እንግዲህ እዚህ ጋር ራውተር ኤ እና ራውተር ቢ አለ። DLCI አለ 100 200 የሚል አለ። ስለዚህ ከነዚህ ስዕላዊ መግለጫ በመጥቀስ የፍሬም ሪሊ DLSI ራውተርን ኤን በተመለከተ ምን ተግባራትን ይሰጣሉ ነው። ምን ተግባራትን ይሰጣሉ? ኤ አይደንቲፋይ ዘ ኢንካፕሱሌት ማለት ነው። ኢንካፕሱሌሽን እንለዋለን። ዩት ቢትዊን ራውተር ኤ ኤንድ ራውተር ቢ አይደንቲፋይ ዘ ኢንካፕሱሌሽን ዩት ባይ ዘ ራውተር ኤ ኤንድ ቢ B identifies the signing standard between router A and the prime switch. C define signing standard between router B and the prime switch. እንደገና ላንብበው identify the encapsulation used between router A and router B. B identify the signaling standard between router A and B. C defines the signaling standard between router A, B and frame switch. D identifies the circuit board
ቢትዊን ራውተር ቢ ኤንድ ፍሬም ስዊች። ይሄ ነው የሚሆነው መልሱ ቢ ማለት ነው። አይደንቲፋይ ታይሚንግ ስታንዳርድ ቢትዊን ራውተር ኤ። እዚህ ጋር እንግዲህ ምንድነው ሲግናሊንግ ስታንዳርድ ቢትዊን ራውተር ኤ እና ፍሬም ስዊች ነው የሚሆነው ማለት ነው መልሱ። እዚህ ኢ ትሉታላችሁ ማለት ነው። 24ኛው your network contain an active directory domain names conceal.com የሚባል ምንድነው አድርጓል? አክቲቭ ዳይሬክተሪ ዶሜን ኔም ሰጥቷል ነው። the domain contain a domain controlled named DC1. you have member synth names server 1. both DC1 and server have the DNS server role installed. on DC1 you create active directory integrated zone name editor.co. you need to ensure the server 1 receive a copy of the zone ይለናል። እንግዲህ የእርሱ አውታረ መረብ በኮንቲ ኮንሲል በሚባል .com በሚባል የገቢ ማውጫ ጎራ ይዟል። ጎራው DC1 የሚባል የዶሜን መቆጣጠሪያ ይዟል። ሌላኛው ሰርቨር ሳዝ P1 የሚባል ደግሞ P1 የሚባል ማለት ነው DC1 ማለት ነው። DC1 ለማለት ነው የሚባል አንድ ፒሲ የሚባል አገልጋይ አለህ እና አገልጋይ አንድን የዲኤስኤን አገልጋይ ሚና ተጫውተዋል። በዲሲ1 ላይ ADATUM.comን ADATU.com እዚህ ጋር ለላችሁ ADATU.com የሚባል ገቢ ማውጫ የተካሄደ ዞን ይፈጥራል። አገልጋዩ የዞኑ ቅጅ መቀበል ማረጋገጥ አለበት ይላል። ስለዚህ መልሱ ሊሆን የሚችለው ዲ ነው። ሞዲፋይ ዘ ዞን ትራንስፈር ሴቲንግ ኦፍ ADATU.com ሊሆን ይችላል ማለት ነው። ዲ ይሆናል ማለት ነው መልሱ። 25 you have a Windows Server 2008 computer. you want to disable all incoming connection to the server. what shall I do ነው የሚለና እዚህ ጋር እንግዲህ በዊንዶውስ ሰርቨር 2008 ኮምፒውተር አለህ ይላል። ሁሉም ከአገልጋይ ጋር የሚመጡ ግንኙነቶችን ማሰናከል ይፈልጋል። ምን ማድረግ አለበት ነው እዚህ ጋር መውሰድ ያለብን? ምን ማድረግ አለበት? A frame the server snapping disable the net login server services. B frame services snap-in disable the server services. C disable the Windows firewall advanced security. D from the Windows firewall enable the block all connection option of the domain profile. መልሱ ሊሆን የሚችለው B ነው። from the server snapping disable the server ሰርቪስ ይህን ማድረግ አለብን ማለት ነው። ስለዚህ ለዛሬው እዚህ ላይ ላቆምና በሚቀጥለው ፓርት 2 የሃርድዌር ኔትወርኪንግ ቀጥላለሁ ማለት ነው። የኢትዮ ቲች ቤተሰቦች አሁን በድጋሚ ላይክ፣ ሰብስክራይብ፣ ሼር ማድረጋችሁን እንዳትረሱ። ስላዳመጣችሁኝ ስለተከታተላችሁኝ አመሰግናለሁ። ባይ ባይ።